Connection established. Access denied. Access granted. Lati Infinity, the way of technology. ሰላም የተወደዳችሁ የቻናላችን ቤተሰቦች እንደተለመደው ዛሬ በአዲስ ቪዲዮ መጥተናል። ወደ ቪዲዮ ከመግባታችን በፊት በምንሰራቸው ቪዲዮዎች ላይ የሚጨመር የሚቀነስ እንድሰራላችሁ የምትፈልጉት ቪዲዮ ካለ ኮሜንት ቦክስ ላይ ብታስቀምጡልን እኛ ወዲያው እንመልሳለን። እንዲሁም ቻናሉን ሰብስክራይብ፣ ቪዲዮዎቹን ላይክ እና ሼር በማድረግ አበረታቱን እያልን ወደ ቪዲዮው እናልፋለን። እንግዲህ በዛሬው ቪዲዮአችን ምንም ኢንቨስት ሳናደርግ በቴሌግራም ይህን ቦት በማስጀመር ማይን የምናደርግበት ቪዲዮ ነው ይዘን የመጣነው። ቪዲዮውን በትክክል ጀምሮ እስከሚጨርስ ድረስ ብትከታተሉት መልካም ነው እላለሁ። የቦታውን ሊንክ ዲስክሪፕሽን እና ኮሜንት ቦክስ ላይ አስቀምጥላችኋለሁ፣ በሱ መመዝገብ ትችላላችሁ። በነገራችን ላይ ቦታ ስታወጡ ሚኒመም ወይም ማክሲመም ገደብ ስለሌለው ካለ ኢንቨስትመንት ለምሳሌ በጣም አሪፍ ቦት ኤድ ክሊከርስ ይባላል። የቴሌግራም ቦት ነው። እንግዲህ በዚህ ቦት የተለያዩ ቦቶችን ጆይን በማድረግ እንደውም ከዚህ በተጨማሪ አድቨርታይዘሮች የተለያዩ ፖስት ሲያደርጉ እነሱን ፖስቶች በመመልከት እናም ማይክሮ ታስኮች አሉት። ሰርቬዎችን የሚጠይቁትን ጥያቄ በመመለስ ሊሆን ይችላል። ከዛም በተጨማሪ ደግሞ ሪፈራል አለ። ይህንን ቦት ጆይን እንዲያደርጉ በመጠየቅ እነሱ ከሚያደርጉት የተለያዩ ሜሴጆችን ጆይን በማድረግ ከሚከፈላቸው ላይ በፐርሰንት አስቦ ለእናንተ ይሰጣቸዋል ማለት ነው። እስካሁን ስለሰበሰብኩበት ሜቢ ላይኖረው ይችላል። ጆይን ቻት ለዋለሁ። እንግዲህ ጆይን ቻት የለም፣ ቦቶችም የሉም፣ ፖስትም የለም እስካሁን ስለሰበሰብኩበት። ገደቡን አልፌ ሊሆን ይችላል። ፎሰንት አለው። ፎሰንት በየ15 ደቂቃ ክሌም ማድረግ ትችላላችሁ። እንግዲህ ካፕቻውን ፓስ ካረኩ በኋላ ክሌም ማድረግ እችላለሁ ማለት ነው በየ15 ደቂቃ። ወደ ቦቱ ስንመለስ እንግዲህ 0.00333 USDT ይሰጡኛል ማለት ነው በፎሰንት በየ15 ደቂቃው ይሄን ያክል ይሰጣቸዋል። እንግዲህ ሁሉንም ታስኮች ስለጨረስኩ በ24 ሰዓት ውስጥ እነዚህም የሰጠኝን ከዚህ በፊት ስለሰራሁት ደግሞ ከ24 ሰዓት በኋላ ይሰጠኛል ማለት ነው። እንግዲህ ባላንስ እንደምትመለከቱት ነው። ይሄንን ኢንስታንትሊ ማውጣት ስለምችል ዊዝድሮ አድርጌ ላሳያችሁ። እኔ በፎሰንት ፔይ ነው መቀበል የምፈልገው። አሁን ያለኝን እንደምታዩት ነው 0.006 ዊዝድሮ አድርገዋለሁ ማለት ነው። አራት አማራጮች አሉ። ኮይንቤዝ፣ ፎሰንት ፔይ፣ ፔየር እና ዋሌት አለው። እኔ በፎሰንት ፔይ በዩኤስዲቲ አውጥቼ ያሳያችኋለሁ ማለት ነው። የኢሜል አድራሻ የፎሰንት ፔይ ኢሜል አድራሻ አስገቡ ነው የሚለው፣ አስገባ ነው የሚለው።
ስለዚህ ፐርሰንት የሚጠቀምበትን የኢሜል አድራሻ ያስገባለሁ ማለት ነው። የቱን ያክል ለማውጣት የምፈልገው ነው የሚለኝ ያለኝን ሙሉ በሙሉ አውጣዋለሁ ማለት ነው። 0.003 አለኝ ኮፒ አድርጌ ራሱ ነው ከዛ ፔስት ስንት አደርግለታለሁ ማለት ነው። እንግዲህ እንደምታዩት አውጥቶልኛል። ሪፍሬሽ አድርጌ አሳያችኋለሁ። 0.006 ነበረኝ። እንደምታዩት እንግዲህ 0.009 አለኝ ማለት ነው። ከሱ 0.003 ስለላኩኝ እንግዲህ የዛሬው ቪዲዮአችን ይህን ይመስላል። ቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ